እስከሞት ድረስ ከሞት ድረስ ብለን በቃል ኪዳን ተሳስረናል ማለት ነው። ስለዚህ ፍቅር የሚጀምረው የት ነው? የማራ ፍቅር የሚጀምረው የት ነው? እሱ ጎናችን ጎናችን። ስለዚህ አንድ ሁለት ነገር ነው በጣም ወሳኝ ስለሆነ ስለዚህ ትንሽ ወደ ኋላ እንመለስና አሁን ቅድም ወዳልኳችሁ እስቲ ምን ለማድረግ ነው ምን ስናገኝ ነው ወደ ቤታችን እንመለስ የሚለው ላይ አንድ ሁለት ነገር ልበላችሁ። አሁን እጃችሁን ስጡ ብለው ጥሪ አቅርበውልናል። ሰምታችኋል ሁላችሁም አይደል? እነሱ እጃችሁን ስጡ አላሉ ያለው ምንድነው? ሰላም ጥሪ አቅርበውልናል። ለፈጸማችሁትም ወንጀል አሉ ወንጀል ወንጀል ይቅርታ ብለናል። እንደ መንግስት መሃሪ ነው፣ ወደ ሰፊ ነው። ስለዚህ ግድ የለም እሱን ትተን ወደ ቤታችሁ ተመለሱ። እንደውም የጀመርናቸው ክሶች አሉ፣ ክሶችን እንተዋቸው እንተውላችሁ አለን። ዋጋውን በሰማይ ቤት እናገኛለን ነው፣ ዋጋችንን በሰማይ ቤት እናገኛለን። ምንም አትጠጡም። ወንጀለኞች ናችሁ፣ ልናስራችሁ እንችል ነበር፣ ልንገላችሁ እንችል ነበር። ግን በቃ እኛ ምህረት ሰጥተናቸዋል፣ ወደ ቤታችሁ ተመለሱ እያሉ ነው። እናድርገው በስሜት አይደለም ብላችሁ በስሜት አይደለም። እኔ ወንድ ነኝ፣ እኔ ጨክና ነኝ፣ እንዴት እጅ እንሰጣለሁ? አይደለም ይሄ አይደለም ጉዳዩ፣ እዚህ ላይ አይደለም። ለምን ያመጣን ወንድነት ማለት ነው። ወንድ ነን፣ ጀግኖች ነን፣ ይሄ ጥያቄ የለውም። ግን ወንድነታችንን ጀግንነታችንን ለማሳየት አለብን ይወጣ። እሱ አይደለም ጉዳያችን እኛ ክብር በአጠቃላይ የፈጣሪ ነው እንለው እስልምና ክርስትና፣ እዚህ የተለያየ ክርስትና እና እስልምና በዚህ አንድ ናቸው። ክብር ማን ነው? የፈጣሪ ነው። ሰው ልጅ አይደለም። ሰው ልጅ የምንሰጠው ክብር ምንድን ነው? ከንቱ ነው። ሰው ልጅ ተፈጥሮ ራሱ ከንቱ ነው። ሁለቱም ሃይማኖቶች ማለት ነው። በዚህ ጀግንነት በጀግንነት አይደለም አሁን ሳወራችሁ ሄታችን ነጫ ሄደን እጃችንን መስጠት የለብንም ስንል ከዚህ አኳያ ያመጣን ጉዳይ ቅድም ያነሳሁት ያመጣን ጉዳይ ተፈቷል አልተፈቷል በሚለው ሚዛን ነው። በመጀመሪያ ነገር አሁን በዚህ ባስተላለፉት ጥሪ የእጅ ስጡ ጥሪ በጣም አለማፈራቸው እኛ የተነሳ ነው። ህፃን ታረደ ብለን አሁን ለብዙ ግፎች መገለጫ አድርጌ አንዱን ህፃን የህፃን የታረደውን ህፃን እንደ ምሳሌ ነው አቀርብላችሁ። የብዙ ግፎች ግን መገለጫ ነው። ህፃን ልጅ ታርዷል። መገደል አይደለም፣ በጥይት አይደለም። በጥይት ሊገድሉት እየቻሉ ህፃኑን አጋድመው አይ ለአማራ አማራውን በጥይት አንመታውም ብለው ህፃን ልጅ አርደዋል። እዚህ ያልኩት 50 ዓመት የተጠራቀመው ግፍ መገለጫው የዚህ ህፃኑ መታረድ። ይህን ጥያቄ ማንሳታችን እውቅና ሳይሰጡን አላማ የላችሁ ወንጀለኞች ናችሁ እና ግቡ አሉ። ጥሩ ይህን በዚህም ደረጃ ፍርደ ገምድል ይሆኑ ግድ የለም። እንደዚህ መንገድ የሰጣላሉ ሰዎች ልቦናቸው ይታወራሉ። እኛም እንደው ነገ በለስ ቀንጦ እንሰጣለን ብላ ልባችን ሊታወር ይችላል። ነገራችን እንደ ሰው ነው። ይሄ የሰው ልጅ የሚያጋጥመው ስብራት ነው፣ ትምክት፣ ልቡና መታወር። ይሄ በስልጣን ስልጣን የሚያመጣው ጣጣ ሸክም ነው ስልጣን በነገራችን። ስለዚህ በዚህ ደረጃ ታወሩ እንበል ግድ የለም። እኛን እንደ አላማ የላችሁም የህፃኑን ነገር ጉዳይ ስላነሳችሁ ክብር አነሳችሁ ይበሉ። ግን በጣም ያሳዝናችሁ ህፃኑን አጋድመው ያረዱትን እውቅና ሰጥተው ህፃን ለማረድህ ምክንያት አለህ ብለው ፈረንጅ ሀገር አብረው ቁጭ ብለው የተደራደሩ ህፃን ለማረድ ማለት እነሱን እናንተ ምክንያት አላችሁ ያነሳችሁ ጫካ ያስገባችሁ ምክንያት አላችሁ። ስለዚህ እናንተም ይህን ምክንያት በዚህ ምክንያታችሁ ዙሪያ መደራደር አለ። ስንደራደርም ደግሞ ፈረንጆች ባሉበት፣ ኢጋድ ባለበት፣ አፍሪካ ህብረት ባለበት፣ አሜሪካኖች ባሉበት ክብር ተሰጥቶት ማለት ነው።
ህፃን ያረደ ማለት ህፃን ደሞ ለምን ታረደ ያለው ደሞ ሽፍታ ወንጀለኛ አንተም እናስተናግደ እጅን ስጠንና አስተምረንህ ህፃኑን ከገደሉት ይሄን የሚሉ ሰዎች ህፃኑን ካረዱት በላይ ወንጀለኞች ናቸው። ለእኔ ማለት መስፈርት ሊኖር ይችላል ሰው ላይ፣ ለእኔ ግን ህፃኑን ካረደው በላይ እንደዚህ ብሎ የሚመጻደቅ በተለይ ስልጣን ላይ ቁጭ ብሎ በተለይ ደግሞ አማራን እወክላለሁ ብሎ በተለይ ደግሞ አማራን እወክላለሁ ብሎ በዚህ ደረጃ የሚመጻደቅ የሚናገር ሰው ታዲያሽ ይሄ እንግዲህ በዚህ ደረጃ እኛ ስለምንግባባ እንዳልቀድም እንዳልኩት ይሄን ለእናንተ መንገር ማለት አዲስ ነገር አይደለም። መታቆት ነው የደቀቁላችሁ። ግን እሺ በዚህ መንገድ ሄደን እነሱ ጋጃችንን ማንሰጥ ከሆነ ምን ሲሆንልን ነው መጨረሻ ላይ እነሱ ጋር እርቅ እንኳን ቢኖር እንዳልኩት ማውጠንጠኛችን በአማራ ላይ ተከፈተው የዘር ማጥፋት ወንጀል። ይህን በሶስት እንከፍለዋለን። የዘር ማጥፋቱን ራሱ ወንጀል በሶስት እንከፍለዋለን። ከዚህ በፊት የተፈጸመብን ወንጀል አለ፣ አሁን እየተፈጸመብን ወደፊት የተፈጸመብን በሶስት ነው። ከዚህ በፊት የተፈጸመበት ደግሞ ቅድም እንዳልኩት 50 ዓመት ይኖራል። 50 ዓመት የኖረውን ደግሞ 50 ዓመት ከኖረው ደግሞ አርባ አምስቱን ዓመት አናነሳም። እዚህ ያመጣ አርባ አምስቱ ይላል ከበለ ወንጀል ፈጽሟል። አምስት ዓመታት ወያኔ ተወክሏል፣ ተሰርቷል። በኢትዮጵያ ውስጥ አድሏዊ ስራ ተገብቶ ነበር ተብሎ የዛሬ 5 ዓመት ለውጥ ሁላችንም አብዛኛው ሰው የተሳተፈበት እናንተ የተሳተፈች የአማራ ወጣት የአማራ ክልልና እንደ ህዝብ የተሳተፈበት ለውጥ ከዛ በኋላ የተፈጸመ ማለት ነው። ከዚህ በፊት ተፈጸመ ስ ከዚህ በዚህ በአምስት ዓመታት ውስጥ የተፈጸመው ወንጀል የዘር ማጥፋት ወንጀል የፈጸመ ተጠይቅ ሰፋ አድርገናል። በእነዚህ 5 ዓመታት መንግስት በየዕለቱ የዕለት ተዕለት ተግባር አድርጎ ለፈጸመው ወንጀል ተጠያቂ መሆን አለበት። ከዛ በኋላ እንሄዳለን እንደሆነ በጣም ሰፊ ነው፣ ማለቂያ የለው። አሁን ስልጣን ላይ ያሉት አሁን በዚህ በአምስት ዓመታት ውስጥ ስልጣን ላይ ያሉት ነው ለፈጸሙት ወንጀል ግን ተጠያቂ መሆን አለባቸው። በዚህ ላይ እንደራደር አንድ ይሄ አንድ በዚህ ደረጃ ጥያቄያችን ምላሽ ማግኘት ይችላል። ሁለት አሁን የዘር ማጥፋት ጦርነት ከኦሮሚያ ወጥተው በአማራ ክልል ላይ እየተደረገ ነው። ያን በአማራ ክልል ውስጥ እየተደረገ ያለው መከላከያ እየተደረገ ያለው ኦፕሬሽን በኦሮሚያ ውስጥ ሲደረግ የነበረው የዘር ማጥፋት ጦርነት ቀጣይ ምዕራፍ የጦርነት የሂደት መልኩ ራሱ ህጻናት በድሮን ህጻናት የሚጨፈጨፉበት፣ አረጋውያን የሚጨፈጨፉበት፣ ሰላማዊ ዜጎች የሚጨፈጨፉበት፣ ሲቪልና ፋኖ ተብሎ ሳይለይ ሰው የሚገደልበት ይሄ ራሱ የዘር ማጥፋት ጦርነቱ አንድ አካል ያለምንም ቅድመ ሁኔታ መቆም አለበት። አሁን ከዚህ በፊት በኦሮሚያ ላይ ሲፈጸም ነበር፣ ከዚህ በቤንሻንጉል ጉሙዝ አካባቢ ሲፈጸም ነበር፣ በሌሎች አካባቢዎች በሌሎች ቦታዎች ላይ በደቡብ አካባቢ ሲፈጸሙ የነበሩት የዘር ማጥፋት ወደ ክልሉ መጥቷል፣ ወደ ክልሉ ገብቷል፣ ወደ ዋናው ወደ ግንዱ ገብቷል። በፊት ቅርንጫፍ ላይ ነበር ሲሰሩ ነበር፣ ወደ ግንዱ መጥቷል። ይህን ሲያቆሙ አንድ እንዳልኩት ባለፉት አምስት
ስልጣን ላይ ቁጭ አሉ። አሁን ስልጣን ላይ ናቸው። ስልጣን ላይ ቁጭ ብለው መንግስት ስልጣን ላይ ቁጭ ብለው ለፈጸሙት የዘር ማጥፋት ወንጀል ተጠያቂ መሆን አለባቸው። አሁን እያካሄዱ ያሉትን የዘር ማጥፋት ጦርነት ማቆም አለባቸው። አማራ ክልል ሶስተኛ ደግሞ ወደፊት እንደው ኦህዴድ ስልጣን ቢለቅ ብንለቅ ተበቅለን እንሄዳለን፣ ኢትዮጵያን አፍርሰን አማራን ተበቅለን እንሄዳለን ብለው የፈጠሩት መንግስታዊ መዋቅር አለ የገነቡት። ይሄ መንግስታዊ መዋቅር መፍረስ አለበት። ይሄ መንግስታዊ መዋቅር መበጣጠስ አለበት። ይሄ መንግስታዊ ኔትወርክ መበጣጠስ አለበት። በዚህ ደረጃ ከዚህ በፊት የተፈጸመብን የዘር ማጥፋት ወንጀል አሁን የተፈጸመብን ያለውን የዘር ማጥፋት ወንጀል ወደፊት ሊፈጸምብን የሚችለውን የዘር ማጥፋት ወንጀል እልባት መስጠት አለብን። በዚህ ደረጃ ይሄን ማስፈጸም ስንችል ነው የምናቆመው ማለት ነው፣ ወደ ቤታችን የምንመለሰው። እነዚህን ነገሮች ማስፈጸም ሳንችል ጥያቄያችን ተመልሷል ብሎ ወደ ቤታችን ነው። ስለዚህ እነዚህን በሶስት ደረጃ ያስቀመጥኳቸውን ከዚህ በፊት የተፈጸሙብን አሁን ላይ የተፈጸሙብን ላለውና ወደፊት ሊፈጸሙብን የሚችለው የዘር ማጥፋት ወንጀሎች የምናስፈጽምበት አውድ ስንፈጥር ወደ ቤታችን እንመልሳለን ለማለት ነው። ስለዚህ በዚህ ደረጃ በደንብ ጥርት ብሎ የተቀመጠ አላማና ግብ እንዳለ ልናውቀው ይገባል። ከነዚህ ከሶስቱ አንዱ ነገር ከተጓደለ ወደ ቤታችን አንመለስም። ለምን? ነገና ተነጎዳ ብሶብን ነው የሚመጣው። አሁን በዜና ስንሰማ የነበረው በኦሮሚያ ክልል ውስጥ ተፈጸመ ያልን ስንሰማ የነበረው ነገር አሁን ክልል ውስጥ ነው፣ ወደ ክልሉ ገብቷል። ነገ ደግሞ ወደ እያንዳንዱ ቤት ማንቋቋት ይጀምራል። አሁን ሁሉንም ቤት ገና ማንቋቋት ባልጀመረበት ደረጃ ላይ ነው የሚገኘው። ነገ ግን ተነገ ወዲያ ነገሮችን ታግለን ቶሎ መልክ ካላሳዘናቸው እያንዳንዱ ቤት የሚያንቋቁበት ሁኔታ ተፈጠረ ማለት ነው። ስለዚህ በዚህ መንገድ የቆምንለት አላማ በጣም ጥርት ያለ አላማና ግብ የተቀመጠለት መሆኑን ለመናገር ነው የምፈልገው። ቅድም እንዳልኩት አታውቁትም ብዬ አይደለም፣ ምናልባት እኔ ባስቀመጥኩት መልክ ተረድታችሁት ላይ